يالتسطن لراسه ست بتشان تغوازله بيهونم ما تفرع بتشان تلفاله بيهونم ما تتجنق بتشان تنوراله بيهونم براسه مقوم ايكبده بتشغروج محل معلف سلاله بزوج بايامنو بي براسه تتمامناله مانم بايدغف راسه تدغفاله مانم يتشاله بوتا بايسطه لراسه غروم بوتا تسطاله ياطحون لراسه اترك يالتسطن لراسه سلت بتشان برك زاريم داغم بتشان مقرته يدنقا يغب سووتش يمطالو بفيت اندنبركم بتشان طلو يهدالو بتشنينتن تلمامد كليلو يستاغنيو ينبرون نغر كراسه لماغنيت موكر برغت سو يمسطن بمولو كراسه لا تاغين شلال كلبو امنوبت فلغونا ودو يمسط اسكي متاغن راسه بفصو مانسندا تغين ለራሱ በራሱ ደስተኛ ጥንካራ ብርቱ የሆነ ሰው ከውድቀቱ እንዴት ማገገም እንዳለበት በምን ያክል ፍጥነት ዳግም መነሳት እንዳለበት እንዴት ራሱን ዳግም ማግኘት እንደሚችል ጠንቅቆ ያውቃል። አዎ ተግባራዊ ያልተሰጠን ለራሱ ሰጥ ከሌሎ ይጠብቀ ያጣሁን ስትናፍቀው ያስቀሩብን ያስፈልገ የተነፈከው ነገር ለራሱ በራሱ ለመስጠት ቆርጠተናል። በሰዎች ችግር ምክንያት በሰዎች ፍላጎት ማጣት በሰዎች ፍታቸውን ማዞር ማላዘን እናቆም ራስን መውቀስ አቆም ራስን ተጠያቂ ማድረግ አቆም የጊዜ ብቻኝነትን በሚገባ የምታከብርበት ማየት ለሚገባቸው ማየት ለሚፈልጉ ትክክለኛውን ማንነትን የምታሳይበት ጊዜ እንደሆነ ወቅ ብቻውን የፈለገውን ነገር ማድረግ የሚችልን ሰው የትኛውም ጫና ሊያስቆመው አይችልም። የትኛውም አይነት በደል ወደኋላ ሊያስቀረው ወደኋላ ሊመልሰው አይችልም። ብቻን ስትሆን ፍጹም የተለየ ሰው ትሆናለህ። ፍጹም ከዚህ በፊት የማትታወቅ ላንተም ለሌላውም አዲስ ሰው ትሆናለህ። አዎ ድጋፍ ማጣት ያጠነክራል። የሚያምንባው ለመኖሩ ራስ እንድታምን ያነሳሳል። በሰዎች መገፋት እግዚአብሔር አምላክን እንድትጠጋ ያደርጋል። ተቀባይነት ማጣት ራስን ከነድክመቱ እንድትቀበለው ይጠቁማል። ብቻን ስትጓዝ አብሮ ያለው አምላክ ነውና መከዳት የለም። መገፋት አይኖርም። ድራማ የለም። በሰዎች ስሜት ምክንያት ዋጋ መክፈል አይኖርም። ብቻን ራስ ላይ ተሰራለህ። ብቻን ራስን ታጠነክራለህ። ብቻን ማን እንደሆንክ ምን ማድረግ እንደምትችል ታሳያለህ። በስተመጨረሻም የውቁ ደራሲ የዋይኒ ዳይረን ንግግር አስተውስ። ብቻን ስትሆን አብረሃው የምትሆነውን ሰው ከወደድከው በፍጹም ብቻኛ ልትሆን አትችልም። ያንን ሰው አንተ ሆነ። በህይወትህ በጣም የምትፈልገውን ሰው ራስህ ሆነ። ራስህ ላይ በመስራት የሚያኮራህን አይነት ሰው ሆነ ተገኝ። ራስን ፈልግ። ከምትፈልጋቸው በላይ ራስን ፈልግ። ከሚያስፈልጉ በተሻለ ራስህ ታስፈልጋለህ። ከተደገፍካቸው በተሻለ አምላክህና ራስህ ላይ ተደገፍ። ከምትጠብቃቸው አምላክህና ራስህን ጠብቅ። በህይወት ሰዎች ያስፈልጉሃል። ከጎንህ ሊሆኑ ይገባል። ነገር ግን አብሮነታቸው ሙሉ ማንነትህን ሊያጠፋና የነርሱ ተመጽዋችና ተረጂ ሊያደርግህ አይገባም። ከቤተሰቦች ውጪ ሁሌም በህይወት የሚከሰቱ ሰዎች ቋሚ አይደሉም። ትናንትና ዛሬ ከተለያዩ ሰዎች ጋር ተገኝተሃል። ፍላጎትህን ለመደገፍና በእነርሱ በኩል እንዲያልፍልህ ከሆነም ከትርፍ ይልቅ ኪሳራ መስጠት አገኘዋል። የድጋፍህን አስተማማኝነት ካላወቅ ላለመውደቅ ምንም ዋስትና የለህም። በሰዎች የተደገፉ ሰዎችን ያያዙ
መጨረሻቸው ምን እንደሆነ ከማንም የሚተሰወር አይደለም። አምነህ ታምነህበት ሙሉ ጊዜን ሰጥተው ስትጠብቀው የነበረው ሰው ምናልባትም አንተንም የሚረሳበት ጊዜ ሊፈጠርብህ ይችላል። አዎ ጀግና ራስን ፈልግ። አምላክን አግኘው። በንጹህ መንፈሱ ተመራ። አንዳንዴ ቀጥተኛ መንገዶች ብቻ ትክክል ላይሆኑ ይችላል። አቋራጭ መንገዶችም ትክክል የሚሆኑበት ጊዜ ይኖራል። ነገር ግን ዋጋቸውንና ሊያስከትሉ የሚችሉትን አደጋዎች ስናነጻጽር አቋራጭ የተባሉትና ግልጽነት የጎደላቸው ከራሳችን በላይ በዙሪያችን ያሉ ሰዎችን በማመን የገባንባቸው መንገዶች አደጋቸው ይከፋል። ችግር አይጠፋቸውም። ሊደግፉን የሚፈልጉ ሰዎችን፣ ሊረዱን የሚችሉ ባለስልጣናትን፣ ሊያግዙን የሚፈልጉ የቅርብ ሰዎችን መጠበቅ ከራሳችን በላይ ሙሉ እምነታችን እነርሱ ላይ መጣል ለተጨባጭ እርምጃ ሳይሆን ወደፊት ለማሰብ እንኳን እንድንቸገር ያደርገናል። አዎ ውስጥ ለለውጥ ዝግጁ ባልሆነበት ሁኔታ በብዙ አጋጣሚዎች ብትከበብ እንኳን ለውጥ ልታመጣ አትችልም። ራስን ከመፈለግና በራስ ከመተማመን ውጪ የተሻለ ምርጫ እንደሌለህ ማን ባለ ነገር ከመጀመር ውጪ ይህ ነው የምትለው በእምነት ጠብቀ በእጅህ የሚገባ ነገር የለም። ከነርሱ ለምታገኘው ጥቅም ብቻ ብለህ ደጃቸውን የምትጠና የምትማጸናቸው ሙሉ ትኩረትህንና ጊዜን እነርሱን በመጠበቅ ላይ የምታውለው ከሆነ በእነርሱ ፍቃድና ፍላጎት ላይ የመውደቅ እድል በጣም ሰፊ ነው። የምትጠብቀው ትልቅ ነገር ካለ ከአምላክህ ከእግዚአብሔር ጠብቅ። በአንተ ላይ ስራውን እንዲሰራ ፍቀድ። የተመኘው እንዲሆንልህ ትኩረትህን ከሌሎች ላይ አንሳ። ራስህን በጥልቀት ተመልከት። ከምትችለው በላይ ሳይሆን በችሎታ ልክ እንደ አቅምህ ራስ ላይ ስራ። ከሌላው ስትጠብቀው የነበረውን አበርክቶት ለራስ አድርግ። ምክረ አእምሮ ለተሻለ ነገ። ቪዲዮ ከተመቻችሁ ላይክ ማድረግ እንዳትረሱ። እንዲሁም ለቻናሉ አዲስ የሆናችሁ ውድ ተመልካቾች ቻናላችንን ሰብስክራይብ በማድረግና የደውል ምልክቱን በመጫን ቤተሰብ ይሁኑ። ስለሚከታተሉን እናመሰግናለን። በቀጣይ ቪዲዮ እስክንገናኝ ሰላም ሁኑ። ባይ ባይ።